የምትመለከቱ ሰይፉ በኤቢኤስ ነው በያላችሁ በጥሩ ዜና ምን መኛው እዚሁ ኤቢኤስ ላይ የሚተላለፍ ተከታታይ ድራማ ነው ብዙዎች ወደውታል በዚህ ድራማ ላይ ያሉት ተዋናዮች በተከታታይ ሰንጋብዝ ነበር ብዙዎች ጥያቄ ነው በጣም ይገርም ታዳጊ ነው ለምን እንደማይመጣው ባላችሁት መሰረት ዳግም ተዘራን እንግዳ አርገነዋል ሞቀ አርጋችሁ ግን ካልተቀበላችሁት አይወጣም ዳግም አና ሰላም በላችኋል እንዴት ነህ ዳግም ደህና ነኝ ሰላም ነው ሁሉ ነገር በስንቱ ላይ ዝነኛው ነህ አሁን አዎ እንዴት ነው በገጠሚ ነው ትወና ውስጥ የገባው ወይስ ፍላጎት ነበር አይ ፍላጎት ነበረኝ ኦ ያ ፍላጎትና በስንቱ ተገጣጠሙ አዎ በስንቱ ላይ እንዳለው ቤት ውስጥ ተንከሲስ ነህ አዎ አዎ አይ ባንዱ ተንከሲስ ይወዳል ማለት ነው እንደ ባህሪ እንደዛ ነው አዎ እንደዛ ነገር ነው እንደዛ ነገር ነው ምንም የተቀባባ ነገር የለውም ራስህን ሆነን የምትተውነው ማለት ነው አዎ ራስህን ነው የምትተውነው እንጂ እነት እዛ ላይ ሳይ በቃ ነቃ ያልከነ ከአባትና ከእናት ጋር በደንብ ትመላለሳለህ ለምሳሌ በእኛ ጊዜ ያደግነው አዋቂ ሲያወራ ልጅ ወደ ጓር ተበለን ነው አንተ ደግሞ ሁሉም ጋር አለ አይደል አዎ አለ እንኳንም በዚህ ዘመን ተወለድኩ ነው የምትለው አላቀም አሁን ከነገርኩ ከኔ ዘመን ጋር አዎ ደስ ይላል አይደለ ሐሳብህን አሁን ለቤተሰብ በደንብ ተናገራለህ አዎ በጣም ማትረሳው በስንቱ ላይ ነበር ተውኔት የትኛው ነው ማለት የትኛው ክፍል ነው እንትን አባቴ ጁስ እንዳጠጣ ብሎ ሲከለክለኝ እሺ ምን አረክ የዛን ጊዜም እንትን ጠየቅኩት ለመንኩት እምቢ አለኝ ከዛ ገባና ተኛለኝ ከዛ ገብቼ ተኝቼ አባ በዛው ልኮረኮሜ ስመጣ በዛው ጁስንም ይዘልኝ አለዋለሁ ሲቆጣኝ ማለት ነው ልኮረኮ በዛው ጁስ ይዘና ነው አዎ ነገሩ እንደዛ ነው የተመታው ልጠጣ ነው አዎ አንተ ጥሩ ልጅ ነህ አይ በጣም ይሄን ትውልድ በደንብ ነው የምትገልጸው እና አምጥቶ ጁስን ከዛ ዘው ይኮረኮ በጣም ለየት ያለ ነው ስንት አመቱ ነው 11 አመቴ ነው 11 ትምህርት ላይ እንዴት ነው በጣም አሪፍ ነው ነው ወይስ ነው እንጂ አሪፍ ነው ጥሩ ነው እሺ ምን ነው ወይስ እበጥ ነህ እጅግ በጣም ጥሩ እበጥ እበጥ ነኝ በጣም ብራቮ እዛ ጋር ማየው ልጅነት ፎቶ ነው ይሄን አጋጣሚ ታስተውሰዋል አሁን አዎ አስተውሰዋል ነው ስንት አመት ነው ማለት እዚህ ላይ አስር ነው ከእናት ጋር ነው አዎ ከቤተሰብ ቲያትር ውስጥ የፊልም ውስጥ የገባ ሰው አለ እንዴ አይ እኔ እና እናቴ ነኝ እናትም ተዋናይ ነች አዎ ሁለት ፊልም ውስጥ ሰርታለች ኧረ ተው አዎ በዘር ነው አዎ ያንን እያየ ያንን ማየት አስተዋጽኦ አድርጎልሃል አንተ ማለት ፊልም ውስጥ ለመግባት እናት ተዋናይ ሆና ማየትህ አይ እኔ ነኝ የመጀመሪያው መሰረት የጀመርኩት አንተ ነህ ታ ነው እናቴ የተከተለች አዎ ኦ በጣም እንዲያን መሰረት በጣም እኔ ከዚህ ዘመን ልጆች ጋር ስታወራ ትልቁ ችግር ይሄ ነው ማለት በቃ በራስ መተማመን አለ አዎ ያደከውም እንደዛ ነው አዎ ሶፊታ ታውራ ተብለህ አይደለም ሐሳብን በደንብ ትናገራለህ አዎ እንድገልጽ ተደርጊ እንትን እዚህ ያሳደጉኝ አዎ ለቤተሰቦች ምስጋና አለ በጣም ትልቅ ምስጋና አለኝ አመስግናቸው አዎ ቤተሰብ ፎቶ ነው አዎ እኔ እናቴና ትንሽ ወንድም የሆነን የተነሳ ነው እሱስ እንዴት ነው እሱ አንድ ማስተቃል ይሰራስቦ ነበር ፈሮ ብሎ ተው ለምን እኔም አልገባኝም እስካሁን ድረስ ከአንድ ቤት አንድ ሰው ይበቃል ብሎ ነው መሰለኝ አንተ ግን አሁን በገቢ እንዴት ነህ እናቴ ነች እሱ የምታወራውን አይደለም ምን አላውቅም ቁጥር አሁን ሰምተህ አታውቅም እንደሚከፈልህ የምታውቀው ነገር የለም ምንም አውቀው ነገር የለም ቀጥታ ባንክ አካውንት ውስጥ ነው የሚገባልህ አዎ ቆይ አሁን አንተ ቤት ውስጥ ገቢ ስለምታስገባ ለብቻ በትንሽ ድስት ወጥ ይሰራልሃል አይሰራልኝም አንድ ላይ ነው የምንበላው አንድ ላይ ነው ምናልባት የተለየ እንክብካቤ ካለ ብዬ ነው አረ ይለ እንዴት ነገሮች ቢኖር እኮ ያኛውንም ያበረታቱስ ነበር እንዴ እሱም ብቻ ነው እንዴ ሲል ሱቆ ሰርቶ ነው የሚገባው አይነ ስሜት አለ እንደዛ አዎ ትሪት ይሰጠኛል በጣም አሪፍ ትሪት ያርጉኛል አዎ ትሪት አለ ያኛውም ያ ተፈልጣ ይባላል አዎ
አይ ያከርፋል እንጂ ያኛው ትንሹ ምንድን ነው ለኔ ትኩረት አሰጡም እንዴ? አዎ አየ የመስራትና ያለመስራት ጥቁ ከታይ ጀመረ ማለት ነው። አዎ ከኔ ጋር ስራ ሰድለው አይ አልፈልግም ከማሚ ጋር መስራው። አዎ ከማሚ ጋር ስራ ግን ፈር በጣም ያስፈራል። ስለዚህ እንጂ ያያ ምን አታን ያለው ማለት ነው። አዎ ይሄን ፎቶን ታስተውሳለህ? አው እንት መስቀል አደባባይ ያለው ፓርክ ውስጥ ገብተን መሰለኝ እዛ አካባቢ ነው ያለው አባት ያዝልኝ የተነሳው ፎቶ እግሬ ትንሽ ወለምታ ተሰምቶኝ። አሀ ታዝለህ ነው? በዚህ ድሜም ትታዘላለህ ወይስ? አይ እግሬ ወለም ስላለኝ ነው። ፋዘር ግን ያዘለህ ያው ቀድም ያልከው ነገር ነው? አው የንከበካቢው አንድ መገለጫ ነው ወይስ? አው የንከበካቢው አንድ መገለጫ ምን ዝነኛ ሆነ መማር እንዴት ነው? አይ ደስ ይላል። ስታውን አስተማሪዎችስ የቤቱን ከበካቢ አይነት ትምህርት ቤት ውስጥ አለ ትለያለ ወይንስ እንደ ሁሉም ተማሪ አሁን አብረው የሚማሩት ልጆች ማታያዩትን ድራማ መሰረት አድርገው አንዳንድ ነገር ተቃራረጉ እንዴት ነው ማለት ከልጆች ጋር ያለ ግንኙነት እንዴ አይነት ስሜት የራስን የግል እንቅስቃሴ ትንሽ ያስቸግረው? አያስቸግረው ማለት አስጨንቀኝ እንጂ አስጨንቀው ፍቅር አለ። አዎ አብረት ጫወታል። አዎ ትንሽ አንዳንዴ እንትን ካልክስ ምን ታዋቂ ነኝ ብለ ነው ምንም ተብለ አታቀም? አቃለሁ። አዎ ኳስ ወጥቶ አሁን ተመቱ ተቃራኒ ቡድን አስወጣ ከዛ ላሽማሰል እኔ ቶሎ ቢይ ላሽማሰል ስጠኝ እኔ ላሽማሰል ከዛ እኔ ምን አለ ላሽማሰሉ ታዋቂ ነኝ ነው እንዴ ምንም ብለ እንትን ይላል። ምንድነው እንደማንኛውም ሰው ሁን እንጂ ነው። አዎ በዚሁ የመቀጠል ሐሳብ አለ በተውኔቱ ወይስ ደባጋ እንዴት? ቆይ እዚህ ውስጥ የገባበት አጋጣሚ እስኪ አስተውሰኝ። እዚህ ውስጥ የገባበት አጋጣሚ ድሮ ማሚ እንትን ሲያመኝ በጣም አለቅስ ነበር እና የሆነ ጊዜ ማንዳንዴ ፕራንክ አረጋታለሁ እየቀለድኩ እያለቀስኩ ምናምን እና ይሄ ልጅ የትወና አቆማለሁ ብላ አስከፋችኝ እንድረስ ከዛ ኮርስ ወሰድኩ ከዛ ኦዲሽን ወሰድኩ ከዛ አሸንፌ ይሄው በስንት ልምሳት እድሉን አገኘሁት። ስለዚህ ህልምህን ገና በጧቱን ያሳካው ማለት ነው? አዎ ይሄ ደስ ይላል በጣም። እኔ ማለት አንዳንድ የልጅ ገጸ ባህሪ የሚጫወቱ ሰው ልጆች አጥንተው ነው ቢተው የግል ህይወታቸው ግን ያን ያህል ልቅት ያለ አይደለም። አንተ ግን አሁን ለምሳሌ ያለውን ነገር በደንብ ታስተውላለ ማለት አሁን ለምሳሌ ፌስቡክ ምናምን ይፈቀድልሃል? አይ ፌስቡክ በጣም ምጠለው አፕሊኬሽን ነው ተጠቅመው ማላቀም ሳትጠቀመው እንድትጠላው እናቴ በጣም ዝግ ዝግ እየተጠቀመች ተያዘች በሱስ ከዛ አደለትኩት ከሷ ስልክ ላይ ስታይ ነገሩ ጥሩ እንዳልሆነ ገባ። አዎ ከዛ ደልቼ ስጭ ነው እየደለስኩት ነው እዚህ ደረሰን። ስለዚህ ቤተሰብም የሚያደርገው ነገር ካልጣመ አክሽን መውሰድ ትችላለህ ማለት ነው? አይ አክሽን መውሰድ ሳይሆን ማረከ ካለብኝ ላረግ እችላለሁ። ታማክራለህ ይሄ ነገር ጥሩ አይደለም ማሚ ሁሉ ይያል ካሳብ ሰጣለ። አዎ ዋው ቲክቶክስ? ቲክቶክ ትጠቀም ችግር የለም ለመዝናናትም ስለሆነ ምን ትጠቀመው ችግር የለም ትጠቀም እሱን ነው። ትውልዱ ግን በጣም ይገርማል ስለ ቤተሰብ ነው አስተያየት የምትሰጠው። አዎ ይሄ ያስተዳደግ ንጻነትን የሚያሳይ ነው። አዎ በልጅነት የበሰልክ ይመስላል? እሱን አላውቅም ሰው ግን ይለኛል። ቀስ ብለህ ደግ እንጂ ተብለህ ታውቃለህ? አላውቅም በጊዜ ነው። አዎ ከወንድሜ ጋር ግን ስንጣላ ተብዬ አቀለው። ምን አድርገህ? ባስኬት እየጮት ነበረ ከዛ ቀሞት ፋውል ነው እጁን ቀም መትቼ ነው ቀሞት ከዛ እኔ ደግሞ አልመተውክም ብዬ እንትን አልኩ። አንተ እስኪ ቀስ ብለህ ደግ ብሎ ተቆጣኝና እሺ ብዬ እንካ ሰጠሁት ፋውል ሽወተ ሳተ ከዛ እኔ አስኩ። ስለዚህ አሁን እንደ ልጅ መታያቸውን ነገሮች አለ ቤተሰብ ቀደም እንዳልከው ቲክቶክ አይደለም አንተ ልትጠቀም ቤተሰቦችን ጋር ሲጠቀሙ ወረጥ ነገር አይደለም የሚል ሐሳብ ሰጣለ ማለት ነው? አዎ በኋላ ዲክቴተር ስለሚሆኑ በቃ ሱስ ይመጣል። አዎ ሱስ ሳይዝህ የሱስን አስከፊነት ራሱ ታቃለ ማለት ነው? አዎ አንተ ልጅ ካሁን በፊት አድገህ እንደገና ነው ልጅ ሆንከው? አላቅም ግን ገና ያደግ በጣም ደስ ይላል። አልበላም ብለህ የምታስቸግረው ምግብ ምንድነው? እኔ ሽንኩርት ሽንኩርት ቲማቲም ሶስቱም በጣም ነው የምጠላው አልወዳቸውም። ቲማቲም ሽንኩርት እና ነጭ ሽንኩርት ምን ነው
አልገባኝም ምንም ያው ሰው ብለይለኛል እንዴ ደሞ አይጠቅመኝም ብዬ ነው መስሎ ስለማይጠቅመው ወይስ ለማጥጡ በቃ አንዴ ሆዴን ስላሰመመኝ ቲማቲም በተለይ በጣም ነው ጣላቸው ሶስቱንም ቲማቲም በነግራችን ላይ እኔም እንደዛ አይነት ስሜት አለኝ ግን ብልሃት ይፈልጋል ቲማቲም በልቼ ሆዴ ችግር ኖሮበት ያጋጠመኝ ነገርም ስላለ ነው ያሯሩጣል ያንዳንድ ነገሮች አይደለ እሱ ያጋጥሞ ነበር አዎ አንድ አምስት ምናም ስለዚህ ቲማቲም ይባል ነገር ተውኩ ማለት ነው አዎ ኦ ነክቼው አላቅም ላይ አልፈልግም አሁን እንግዳ ቤት ሲመጣ በእኛ ጊዜ እጅ አስተጣጥሙ ምናምን እንባላለን አዎ ታስተጣጥባለህ አንተ አዎ እኔ አስተጣጥባለሁ እንግዳ ሲመጣ ያኔ ቤት ለምሳሌ ቤት ሰዎቻችን የከለከሉልን ነገር እናስፈቀድና ለምሳሌ አሁን ስልክ ከሆነ አዎ አሰጣይ ምናምን ነገር አላንጠብቃ አዎ ስለዚህ ከስንት አንዴ ነው ግን ታብሌት ለኛም ለራሳችን ቤተሰብ የሚከለክል ታብሌት በእኛ ጊዜ በክኒን ነው የምናቀው አሁን እኮ ዘመኑ ነው ቤተሰብ የሚከለክልህን ነገር እንግዳ ሲመጣ የእንግዳው መምጣት ምክንያት በማድረግ አዎ ታረጋለህ ማለት ነው ታስተ ከዛ እንቢ ማለት አይችልም የዛን ጊዜ ከዛ የዛን ጊዜ የማረግድሉ ሰፊ ይሆናል ማለት ነው በጣም ከዚህ ትውልድ ጋር የሚያመሳሰለኝ አንድ ነገር ተገኘ አይደል በእኛም ጊዜ ነበር እንግዲህ አብረው ፊልም ከሚሰሩት በጣም አብለጠ የምትወደው ማን ነው አይ ይሄ በጣም ይከብዳል ግን እንደዋናው ቤተሰብ ከበደ አይደል አዎ አሁን የጥያቄ የማይከብድም ከዋናው ቤተሰብ እና ከድራማው ቤተሰብ ማንን ተወዳለ ቢባል የግልጽ ነው ዋናውን ትላለህ አዎ ከዚህ ዋናው ካልሆነ ቤተሰብ ውስጥ ካሉ ገጸ ባህሪያት በጣም ተወደው የትኛው ነው ጥያቄው ካላልኩ ካላል አዎ በጣም እንዴ በጣም ከበደ አዎ በጣም ከበደ ግን ይሄንን ነው መግለጽ በቃ ሁሉንም ብለን እናስ አሁን በእኛ ጊዜ ቤተሰቦቻችን ሁሉ ነገር ስለሚገዙ ሁሉ ነገር ስለሚያረጉልን የኑሮውን ውድነት አናቀም እነሱ የሚያሳልፉትን መከራ አናቀም አዎ ምንድነው ብቻ ተመችቶናል እነሱ መከራውን ከፊት ሆነው እኛ ምንም ነገር እንዳንሆን ኳላ ያረጉናል አሁን ይሄ ትውልድስ እንዴት ነው ማለት አሁን ያለው የቤተሰብ ጭንቀት ያቃል አሁን ይረዳል እናት ጭንቀት ተው እንጂ እኔ ቤተሰቦች ልጆች ወንድሞች ነው ይረዳሉ ታቃላችሁ እና አሁን አንዳንድ ነገር ግዝልም ብለን ጠይቃን አናገር አይ ችግራችሁ ይችላል ምን ማለት ነገር አይ ማሰብ ነገር አለ ሲሳካላችሁ እንደዛ ማለታችሁኮ እነሱንም ደሞ ትሪት ያረጋሉ አይደል አው ልክ ሞላ ሲል ደሞ እናድርግላችሁ ደሚል ነገር ውስጥ አስቸግር ያስገዛው ነገር ምንድነው ማሪ ዩቲዩብ እንትን ሞካከር ነበር የሆነ ዩቲዩብ ላይ የመጣልኝ ተለማመድ ይያል ይጠቀኛ ከዛሽ ይሞካከራሉ ከዛ አሁን ተቆለፈብኝ አዎ በጣም እንትን ሞካከር የተናደርኩ ይየረወርኩ ስለሆነ አቁም ቲቪ ተሰራለ ተብሎ ተከተተብኝ ኦ ሰብሬ የደበከው ሱቃ ቤት ውስጥ ምንድነው የመጀመሪያው ህፃን ይያለው 3 አመት ይመስላል ብርጭቆ ማነው ሲኒ ነው እንጂ ቡና ጠጥተው ትንሽ የነበረ ተከንሳ ቀመስኩና ሲያቀጥል ለቀኩት ተዋል ከዛ ሰብሰብ ባረጌ አልጋስር ስለዚህ እንደሱ የነባህል አሁንም አለ ሰብረ መደብቀው ቃለ በጣም ወይስ ምንም ነገር ስታደርግ እንዲሆነብኛል በቃ ቀጣለኝ ወደቀብኝ ምንም ማረግ አልችልም ነው በግልጽ ነው እንደ አሁን በእኛ ጊዜ ምን መሆን ትፈልጋላችሁ እንባላለን ግማሹ ፓይለት ይላል ግማሹ ዶክተር ይላል በአብዛኛው ሁለቱ ላይ ነው እኔ ሶስት መሆን እንፈልጋው ምንድነው አንደኛ ይሄው ፊልም አክተር ተሳክቶልኛል ወንክ ባስኬትቦል ፕሌየር መሆን እፈልጋለሁ ኤንቢኤ ባስኬትቦል ፕሌየር አሜሪካን ሀገር መጫወት አህ እዚህም ይችላል ወከ ሀገሪ ነው ከይጫታል ኦ ስሜት አለ አሁን ግቢ ውስጥ ማለት ትምህርት ቤት በጣም ነው የምጫወተው ጎበ በደንብ አህ እና ፓይለት መሆን እፈልጋለሁ ሶስቱን በጣም ነው በቃ ወዳቸው በጣም እኮ ባስኬትቦል እየተጫወትክ እንደ ድንገት እንደ ድንገተኛ በረራ ሲጠራ እንዴት ነው የምትሆነው አን ጌም ሲኖር በቃ በቤንች ተቀይሬ መውጣት ነው ታውኔቱስ እንዴት ይሆናል ያው እሱ ጊዜ ያገኛል ችግር የለውም አይደል እሱም ብዬ ስለማሰብ መሬት ላይ ስትሆን ታውኔትህን ልክ በረራ አሜሪካ እንደገባ ባስኬትህን አይ ጥሩ ህልም ነው ያሳካል ይላል እንዴ ምን ግን አቤት ውስጥ ወላጆች የሚያቆጡ የደበከው ቃ ምንድነው
አዎ የነ ጊዜ በለውስ ግምግም አለ እንትን እስት ወይታ ቤቴ ስተረብቂ ምን አንድ ሚጣፍት ኮልጌት ተረበረ ኮልጌት አዎ እሺ ጠረስኩት አዲስ ተገስቶ ኮልጌት አዎ እ ኮልጌት ይበላል ጤና ቁጥሩ አይደል እኔ ምን ላርግሽ ልጅ ነህ ይሁን ሳነበው በቃ የሚበላ መሰለኝ በጣም ብዙ ነገር ሲጽፈው አሁን ይሄን ታሪክ ቤተሰቦች ከኔ ነው የሚሰሙት ወይስ ነግራቸዋል አይ ነግራቸዋለሁ ነግራቸዋል አዎ ተቀጥቻለሁ ራሱ በዚህ እንደው ሰላምን በተመለከተ ወይ ደግሞ ምናምን አሁን ያዋቂው ጭንቀት አለ አይደል እንደ ሀገር የሆነ ነገር ሲያጋጥም አሁን እንደ ልጅ አንተ የሚያስጨንቅ ነገር አለ አዎ የቤተሰብ ሰላም የቤተሰብ ሰላም ከፈረሰ ሀገር ፈረሰ ነው ምንም ልዩነት የለው ቤተሰብ ሰላም ከሆነ ደግሞ ሀገር ሰላም ሆነሽ ነው የሚሆነው ስለዚህ የቤተሰብ ሰላም በጣም የሚያስጨንቀኝ እና የተጣላችሁ ቤተሰቦች ካላችሁ ተታረቁና ሰላም ፍጠሩ የሰፍ ቤቤስ ተመልካቾች እንዴ ኧረ አምጣው በጣም ቀመም የሆነ ልጅ ነው ስላሉ ነው የጋበዝኩ ዛሬ እሺ በጣም በተቃለለ በስንቱ ተመልካቾች ምን ማለት ፈልጋለህ ሁሉንም በጣም ማመስገን ፈልጋለሁ አብሩሽ መስከረም አሌክስ ፍቅር ተደሳለኝ በቃ በጣም ሁሉ ዛሉትን ጋሼን ጆንን በጣም ሁሉንም ማመስገን ፈልጋለሁ ያው እንግዲህ እኔም እንግዲህ ያስለውን ከልብ ነው ማመሰግነው በስንቱ ላይ በጣም ለየት ለየት ያለ የተወናን ክፍል በመጋበዝ እኛም እንሰነባበታለን ሞቅ አርጋችሁ ለዳግም እስኪ አሸኛኘት እናርግልኝ ወደ ቤት ተመጣለቀናሽ ሴክ ሴክ አመሰግናለሁ